ቅሬታ ነው ግን ካሁን የነገርኳት እኔ ነገረቻቸው እሳቸው ግን እድሚያቸው ጠቅማቸዋል እቺ ግን አስመሳይ ነች ብላክሊስት ውስጥ ከተቻታለሁ እንዴ እኔም ቤት መምራት የለብኝም መምራትም ማማረሽ ለምን አያምረኝም ለመሆኑ አንቺ እዚህ ቤት እንደው ምን ሰርተሽ ታውቂያለሽ ወሰርተሽ ታውቂያለሽ እንዴ ባላቅስ እኔ ሰራለሁኝ እንጀራ ጋግረሽ ታውቂያለሽ እኔ ጋግራለሁኝ እቃ ገዝተሽ ታውቂያለሽ ለመሆኑ እኔ ገዛለሁኝ አይን ሽንግለጭና የኝ እንጂ አይኗን ማይ መጨፈም መብታል አታያት እንጂ ኤዱ በባህሪዋ ወደ ውስጥ የምታየው ነገር አለ እማዋራው አንቺ እቤትም ደክመው እኔ እና ማን ነው ቤቱን መቆጣጠር ያለበት አንቺ ለመሆኑ እዚህ ቤት ልብስሽን አጥበሽ ለብሰሽ ታውቂያለሽ ኤዱ ኤዱ ወዴት ነው የምትከተላት እማ ኤዱ ስስና ታውቂያለሽ ብቻዋን ከተውኳት ታልቅሳለች እኮ ታልቅሳ ታዲያ ስራ ለመቻሏ ነው የሚያስለቅሳት ታዲያ የማጠፋት ነው የማናችሁም አግዝላት እሺ ተጋገዙ ኧረ እኔ አላገዝኩላትም የማናችሁም ጥፋት አይደለም ነው ያልኩት እኮ እኔስ ምን አልኩኝ አግዛት ተጋገዙብኝ አልኩት እቺ ሰላምና ቤታችን መታሰላማችን የነሳችሁን ዶንት ቲድ ምን አልሽ ቲድ አዎ እሺ ቲድ ቲድ እውነቶትና እውነቴ ነው ምን እንደተፈጠረ አልገባኝም እማም እንደ ልጅ ይያረጋት ነው እኔ አብሬያቸው አልጃጃለም ሁሉም ስርዓት መያዝ አለባቸው እልሽማ ኤዱ ሁለታችሁም ስርዓት ብትይዙ ነው የሚሻለው እንዴ የተለያየ ነገር እየነገራችኋት እንዴት ታከብራችኋለች መከበር ፈልጋችሁ እየተዋረዳችሁ ነው ያላችሁት ስለዚህ ብትስማሙ ይሻላችኋል ተስማምተን እኮ ተጋጨን እንዴ አሁን ለምንድን ነው ስምምነታችንን መታፈርሰው ሰላምን ማባረርኩ ሸም ዘውት እኮ ነው አይደለም እንዴ ቆይ ሰው እንደፈለጋችሁ ቀጥራችሁ እንደፈለጋችሁ ማባረር ምትችሉ ይመስላችኋል ለሰው ስሜት አትጨነቁ እኮ ለሰው ስሜት እኮ ተጨንቀን ነው ለራሳችን ማለት ነው በቃ ተጣልን አይ ትቆይ እነቱን እኮ ነው እንዴ አሁን ፒስ ተባብለን ማዘር ትልቅ ሰዎች ያሉት ከመጣፋ የወለዱት ይጥፋ ይሉ አይደል እንዴ በቃ ሄርሶ ጋር ይሰራ ማለት ነው አሁን ተረትሽብኝ ማለት ነው እልሽ ዱዬ እኔ አልጠፋ ማታስቢ እማ አዲስ ስምምነት ስለሆነ እንደገና ግጫት እሺ አልፈልግ ታይ እላችሁ ዞሮ ዞሮ አሁን በተስማማችሁበት ሐሳብ ላይ ወርዳችሁ አንድ ላይ መመሪያ ስጧት እኔ እና እርሶ መስማማት አቅቶን እዩ መጥቶ ቤታችንን ጉዳይ እንዲመራ አደረጉ አይደል ይሄን ነበር የሚፈልጉት ይሄው እርሶ ነው እንዴ እንዲሆን ያረጉት እኔ አላጠፋሁም በእድሜ ሙሉ ቤቴን ማንንም ሰው መርቶብኝ አውቃው ቤቴን አው አሁን እኩል ንገሯት አላለም ቤታችንን ይበሉ እሺ ይሁን ደስ ይበልሽ ቤታችንን ከኔ ውጪ ሰው መርቶ ታውቃው አአአ አሁንም ልክ አይደለም ቤት በጭንቅላት እንደሚመራ ታቂ እና ኤዱ ጭንቅላት የላትም ይያሉ ነው አራሱም አለሽ አማረ እንዴ ይሄው እንግዲህ በየአይነቱ ጸጉርሽን እየጠመለሽ ተከመረዋለሽ ታወርጆዋለሽ ተሰቀየዋለሽ ቀለም እየተቀባሽን ተሸከመሽም አለ አለሽ ጭንቅላትማ በቃ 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 አሁን ከጸጉሬ ላይ ወረዱና ወርደና እናቀራት እሺ ጥሩ እየሰማይ ነው አዋቂ ከማስተካከል ልጅ ማስተካከል የሚቀል ይመስለኛል አረ አዋቂ አጥፋ ማዘርዬ አንድ ጥያቄ ልጠይቃት ዘመናዊ መመሪያ ላርግላት ብዬ ነው ጠይቂያት ነይ ቁጭ በይ አትፍሪ ቁጭ በይ እሺ በመጀመሪያ ሰራተኛ ለመሆኑ ምን አነሳሳሽ